ሰደበው ልጅ ጆሲ ስድቡን እንዴት ተቀበለው? ነገር አለ መሲ ከተናገረችው በነገራችን ላይ 1% ስለኔ የሚገልጽ አይደለም። እነቱን ልንገራችሁ 1% ስለኔ ማንነት የሚገልጽ አይደለም። በወቅት መሲ ተናዳን የተናገረችው አንዳንድ ጊዜ ሰዎች ንዴት ውስጥ ሆነው የሚናገሩትን ነገር አያውቁትም። እኔ በመሲ ላይ አልቀየምም። እህቴናት አብረን በልተን ጠጥተናል፣ አንድ ቤት ኑሮናል። ጆሲን ስትሳደብ ብሬክስ ሀበሻዊ ምን ብሎ መለሰላት? አብረን እናያለን ቪዲዮ። አንቺን ሊያስደፋ የሚችል አንቺን ሊያሸማቀቅሽ የሚችል ህይወትሽን የምትጠይበት የሚያደርግ ጉድሽን አወጣዋለሁ። ምን አለ ብሬክስት ያለሽ ደግሞ በዚህ ከቀጠልሽ ማለት ነው። እመኚኝ እመኚኝ መሲ፣ ይሄ አደርገዋለሁ። ስሬሲ ደግሞ ሶሻል ሚዲያ ላይ አይደውልልኝም ምናምን ምናምን እንደዚህ። እንግዲህ ተመልካቾች ቡጥቡጡ በጣም እየቀጠለ ነው። መልስ በጣም እየተመላለሱ ይገኛሉ። በነገራችን ላይ የተሰደበው ልጅ ዛሬ ካንደበቱ የምንሰማው ነገር አለ። እሷ ተናዳ ነው እንጂ አብሬ በልቻለሁ፣ አብሬ ጠጥቻለሁ፣ ምንም ነገር አለ አልናደድም አለ። ማነው እሱ እንደዚህ ያለው? ዮሴፍ አብ ወይም ጆሲ ማለት ነው። ጆሲ ለመሲ እና ለብሬክስ ሀበሻዊ መልስ ሰጥቷል። በነገራችን ላይ ብሬክስ እና ጆሲ አንድ ላይ ናቸው ዱባይ። ነገር ግን እሱ ዛሬ ለ4 ደቂቃ ያህል ወይም ለ3 ደቂቃ ያህል ስለ መሲ ተናግሯል። እኔ አብሬ በልቻለሁ፣ አብሬ ጠጥቻለሁ፣ ነገር ግን እሷ ስለተናገረችው ነገር እኔ ምንም ነገር አልቀየምም፣ ምክንያቱም በጣም በውስጧ ስለተናደደች ይሆናል ብሎ መልስ ሰጥቷል። ለማንኛውም የጆሲን ቪዲዮ እንከታተልና ከዛ በኋላ እንገናኛለን ማለት ነው። ተመልካቾች አብራችን ቆዩ። ብዙ ዩቲዩበሮችም የተለያዩ ቪዲዮዎችን ሰርተዋል። መሲ የተናገረችው ነገር አለ። መሲ ከተናገረችው በነገራችን ላይ 1% ስለኔ የሚገልጽ አይደለም። እውነቱን ልንገራችሁ 1% ስለኔ ማንነት የሚገልጽ አይደለም። በወቅት መሲ ተናዳን የተናገረችው አንዳንድ ጊዜ ሰዎች ንዴት ውስጥ ሆነው የሚናገሩትን ነገር አያውቁትም። እኔ በመሲ ላይ አልቀየምም። እህቴናት አብረን በልተን ጠጥተናል፣ አንድ ቤት ኑሮናል። የሮቤል እናትናት፣ እንዲሁም የወንድም የብሬክስ ባለቤት ናት። ስለዚህ አሁንም አከብርሻለሁ። ጭራሽ ጭራሽ እውነቱን ለመናገር ምንም አይነት ቂም በውስጥ የለኝም፣ አልቀየምሽም። ስለተናገርሽ ምንም የተቀየምኩሽ ነገር የለም። በነገራችን ላይ ከነሱ ይልቅ አንዳንድ ሰዎች ፍርዳቸው የሚሰጡ ሰዎች አሉ። እና አንድ ነገር ለምንድን ነው ይሄ ነገር እውነት ነው ወይ? ለምሳሌ መሲ በኔ ላይ ብትናገር ወይም በብሬክስ ብትናገር፣ ብሬክስ በሷ ላይ ወይም ደግሞ በሌላ ሰው ቢናገሩ፣ እነዛን የተናገሩ ሰዎች ቀጥታ ከማመን ይልቅ ያ ነገር እንዴት ነው እውነት ነው ወይ ብለን ለምንድን ነው እውነታውን ለማግኘት ማንጠረው? ቀጥታ አብዛኛው ሀበሻውን ቀጥታ ወደ ፍርድ ነው የምንገባው። ድሮም እንደዚህ፣ ድሮም አንተ እንደዚህ ነህ፣ ድሮም ንንንን ብዙ ነገር እናወራለን። እኔ ሰጣ ገባ ለማለት አይደለም ባዚ የመጣሁት፣ አይመቸኝም። የእኔ ባህሪ የእኔ ፐርሰናሊቲም የሚገልጽ አይደለም። ግን የሆነ ነገር ሆነ ከተባለ ያን የተከሰተው ነገር ወይም ደግሞ ሆነ የተባለው ነገር ለምንድን ነው እኛ እንዴት ሆነ ብለን እውነታውን ወይም የእውነታውን ጫፍ ለመድረስ የማንጥረው? ለምንድን ነው ፍርድ የምንሰጠው? ፍርድ የምንሰጠው እኮ አንድ ፈጣሪ ነው። እኛ ሰዎች ነን። ስለዚህ ሰዎች ሁነን ወይም ነገሩ አላወቅን፣ በአይናችን አላየን፣ በጆሮአችን አንሰማንም። ስለዚህ ለምንድን ነው ያልሰማነውና ያላየነው ነገር እኛ ፍርድ የምንሰጠው? ለራሳችሁ ነው ጥያቄ። ያው የምትመልሱትም ራሳችሁ ነው የምትሆኑት። ለማንኛው መሲና ብሬክስ በቅርቡ ይታረቃሉ የሚል እምነት አለኝ። መሲ ጋር አውርተናል፣ ጥሩ ነገር ነው ያለው። አሁን በቅርብ ጊዜ ይታረቃሉ የሚል እምነት አለኝ። ወደ ነበረው ወደ ድሮ ፍቅራቸው ይመለሳሉ የሚል እምነት አለኝ። ግን እዚህ ጋር አንድ ፖይንት መያዝ ያለባችሁ፣ ሳታዩ አትፍረዱ። ሳታዩ ሳትሰሙ እውነተኛ ያልሆነ ነገር ላይ በሶሻል ሚዲያ ስለተወራ ብቻ መፍረድ የለባችሁ። ነገ እናንተም ትፈረዳላችሁ፣ ፈጣሪ ይፈርዳችኋል። ስለዚህ ባልሆነ ነገር ፍርድ አንስጥ። እንረጋጋ፣ ሰከን እንበል። ለምን ጊዜ አለው እኮ፣ ጊዜ ራሱ ፊክስ ያደርገዋል እኮ። እውነታውን አሁን ሲታወቅ ፈራጆቹ እናንተ ነው የምታፍሩት፣ እንዲህ እንደዚህ ነበር እንዴ ትላላችሁ። ስለዚህ እውነታውን ሳታውቁ አትፍረዱ፣ ፍርድ አንስጥ። እኛ ሰዎች ነን። ፍርዱ ለፈጣሪ ትተን እኛ እንዴት ሆነ በሚለውና ወይም ደግሞ ማስታረቅ እነሱን የምናስታርቅበት መንገድ
መፈለግ ነው ትክክለኛ መፍትሄው። ኤኒዌይ ረመዳን ነው ትንሽ ያው ጾም አለ ጾመናል። ስለዚህ ኢንሻአላህ በአዲሱ ፕሮግራም እንገናኛለን። የተለያዩ ነገሮችን ወደ እናንተ አደርሳለሁ። የሱፋፕ እና ቴክኖሎጂ በሚለው ዩቲዩብ ቻናል እንገናኛለን። ከነገ ጀምሮ ስራዬን እጀምራለሁ። እንግዲህ ነገ በቻናላችን እንገናኝ። እስከዛው ግን ፍርዳችን በውስጣችን እናድርገው። ፍርዱን ለፈጣሪ እንስጥ። እኛ አንፈረድ። ሁል ጊዜ ምላችሁ ነገር እሺ ተመልካቾች፣ ቪዲዮ ይሄንን ይመስል ነበር። በነገራችን ላይ መሳደብ ያለበት ጆሲ ነው ወይስ ደሞ ብሬክስ ነው? እናንተ መታዘብ አለባችሁ። እዚህ ጋር መታዘብ አለባችሁ። እውነት ለመናገር ብሬክስ ለምን ተናገርሽ ብሎ ትናንትና ማታ ውርድ በህይወቷ ላይ ሁላ እንደሚያሰጋት ነገር ነው የተናገረው እሱ ማለት ነው። የተሰደበው ልጅ ደግሞ እኔ አብሬያት በልቻለሁ፣ አብሬያት ጠጥቻለሁ፣ ስለዚህ ተናዳ ነው የተናገረችኝ፣ እኔ ምንም አልተቀየምኳትም አለ። በቃ ምንም ማድረግ አይቻልም። ወንድ ልጅ እንደዚህ ነው የሚናገረው። በቃ ስሜቱን በውስጡ ይዞ ማለት ነው። እንዴት ለሚስቱን የልጁን እናት ለጓደኛ ብሎ እንዴት እንደ ዝቅጥ ያለ ወሬ ይናገራል ብሬክስ? እስኪ ተመልካቾች እናንተ ፍረዱ። በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው። እኔ ለመናገር ከሆነ ጆሲ፣ እኔ በአንተ ቦታ ብሆን በቃ ምን ልንገራችሁ፣ ብዙ ነገር እኔ እል ነበር ማለት ነው፣ የመልስ ምት ብዬ ማለት ነው። እና እንኳን አደባባይ ላይ ተሰድቤ፣ አንተ ግን ለሴት ልጅ በጣም ክብር ያለ ሰው ነክ። ምናልባት አደረግከውም አላደረግከውም እዚህ ጋር ሶስታችሁ ብቻ ናቸው የምትተዋወቁት፣ እኛ እናጨበጭባለን እንጂ ማለት ነው። ስለዚህ ብሬክስ በጣም ጥፋተኛ ነው ብዬ አምናለሁ። ምክንያቱም አንተ ለጓደኛ ብለህ እንደዚህ መናገር የለብህም ነበረ። እሷ መሳደብ፣ እሷ ማስፈራራት አይገባህም ነበረ። ቢያንስ ልጅህን ይዛልሃለች ማለት ነው። ስለዚህ አንተ እዚህ ጋር ለምን ተናገርሽው ምናምን ብለህ ነው እንጂ ጭራሽ በቪዲዮ ማስፈራሪያ ምናምን፣ ወይ ሻወር ስትወስድ ምናምን ነገር፣ ወይ ሻወር ቤት የሆነ ነገር አድርጋችኋል እንደ እናንተ። ምን ሆናችሁ ነው? ምን ሆነ ነው? ምን አስበህ ነው እንደዚህ የምታስፈራራት? በቃ ያ ነዋ። አንተም እኮ ቀበቶ ሆነ የፈታኸው እሷም እንትኗ እንትን ያለችው እኮ ትዳር ይሆናል ምናምን ተብሎ ነው እንጂ ለሌላ ነገር፣ ለውሽምነት። ለውሽምነትማ ቢሆን ይከብዳል ተመልካቾች። እና ለማንኛውም እኔ ጆሲን በዚህ አጋጣሚ ሳላመሰግነው አላልፍም፣ ምክንያቱም ጥሩ መልስ ስለመለሰ ለተመልካቹ። በቃ እኔ ተናግራኛለች፣ ብትናገረኝም እንትን ብላ ነው ተናዳ ነው እንጂ እሷ እንደዚህ አትናገረኝም። በቃ ይሁን አብረን በልተናል አብረን ጠጥተናል ሲል የሆነ ስሜት ተሰማኝና እንደ ጓደኛ አደባባይ ላይ ማውጣት አልፈለገም። ነገር ግን ብሬክስ እዚህ ጋር በጣም ጥፋት አለብህ ብዬ አስባለሁ። ምክንያቱም አይ ታይ በቃ ሚስቴ እንደዚህ እንደዚህ ነው ታይ በውስጥ እንጨርስ። አንተም እንደ ሴት እኮ ወጥተህ እንደዚህ መለፍለፍ አልነበረብህም። ወንድ ልጅ በቃ ኮረጥ ያለ መልስ ለአስር ደቂቃ ለሀያ ደቂቃ ምናምን አይደለም፣ ለሶስት ደቂቃ በቂ ነው። እና እንደ ጆሲ መናገር ትችል ነበር ትናንትና። በነገራችን ላይ ምናልኩት መሰለ ጆሲ ቶሎ መልስ ስጥ እንዳልኩት፣ አራሳ ሳይሞላው መልስ ልሰጥ። እናመሰግናለን። ኤኒዌይስ የዛሬው ቪዲዮ ይህንን ይመስል ነበረ። ከወደዳችሁት ላይክ አድርጉ፣ ካልተወደዳችሁት ደግሞ ግን ሌሎቻችሁ የሚትበሩችን እውነት በጣም አታጨብጭቡ፣ ምክንያቱም ነገ ሊታረቁ ይችላሉ። ነገ እኛ ልንጸጸት እንችላለን የምንናገረውን ነገር እና እኛ አሁን ለምሳሌ ብሬክስ በጣም ጥፋተኛ ነው እያልን ነው፣ ላይሆንም ይችላል እዚህ ጋር ማለት ነው። እና መሲ የሚያሰበችው ነገር ላይሆን ይችላል፣ ሌላ ነገር ይሆናል እነሱን ያጣላቸው። እና ስለዚህ ተመልካቾች በጣም ብንረጋጋ በጣም ጥሩ ነው ብዬ ነው ነገርኳችሁ። የ666 ብር ትዳርን አይደለም ብዙ ነገር ገና እንተን ይላልና የስራው ባሬ ነው። ኤኒዌይስ የስራው ባሬ ነው።